ከትናንት ስተትህ እንኳን መማር የማትችል ከንቱ ሆና ከንቱ። ለስሙ ትልቅ ልጅ ነው። እኔ በሉን ወዳታለሁ። ይህንን እውነታ በምንም ልቀይረው አልችልም። እውነታ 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 ምንድን ነው? ንገረኝ እስቲ። እኔ እኮ የወለድኩ አባትህ ነኝ፣ እሷ ግን አንድ ተራ ሰራተኛ። ሰራተኛ ብትሆንስ? አንተም ሰው እሷም ሰው። ከእኔ ከአባትህ ትላንት ያወቅካትን ሴት አስበልጠህ መረጥክ ማለት ነው። ይሄ ነው ውሳኔ? ይሄ ነው የመጨረሻው ውሳኔ? በእውነት አንተ ከኔ ደም መፈጠርን ጠራጠራለሁ። ከአሁን በኋላ በፍጹም አይንህን ባላየው ደስተኛ በፍጹም። እንደወጣልን ነው መሰለኝ የምትፈልገው? ከዚህ ቤት እንደወጣልን ነው የምትፈልገው? እሱን ልትነግረኝ ነው እዚህ ድረስ የመጣው? ከአሁን በኋላ ያንተ ነገር እዚህ ቤት አብቅቶለታል። አበቃ። ከአሁን በኋላ አንተ በዚህ ቤተሰብ ውስጥ ቦታ የለም። ከዚህ በኋላ ለእኔም ያንተ ነገር አብቅቶለታል። እንዲያውም እዚህ ቤት መኖር አልፈልግም።